ሁሌ ዳጉ ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ መቀበልና መስጠትን የሚገልጽ ቃል ነው በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው ሁሌ ዳጎ ሁሌ ዳጎ ጠና ይስጥልን የሁሌ ዳጎ አድማጭ ተመልካቾቻችን እንደምናላችሁልን በዘንድሮ አመት የዓለም አቀፍ የአካል ጉዳተኞች ቀን እንደሚታወቀው በተለያዩ ቦታዎች ላይ እየዞረ የሚከበር መሆኑ ይታወቃል ዘንድሮ ድሬዳዋ ላይ ከትመ እንግዲህ ሊከበር በዝግጅት ላይ ነው ያለው አዲስ አበባችን ላይ ደግሞ የተለያዩ ማህበራትና የተለያዩ ሰዎች እንዲሁም ተቋማት በየራሳቸው የዓለም አቀፍ የአካል ጉዳተኞችን ቀን ማክበር ጀምረዋል ይሄ በእውነቱ በጣም የሚያስደስት ነው ምክንያቱ

እንዲህ አይነት ዓለም አቀፍ ቀናት ሲከበሩ የተለያዩ የግንዛቤ መፍጠሪያ ስራዎችን ለመስራት አመቺ ሁኔታዎች ይፈጠራሉ አንዳንዴ ህግጋት ላይ ፖሊሲዎች ላይ መመሪያዎች ላይ ጫና ለመፍጠርና ሀሳቦችን ለማዋጣት የሚረዱ መድረኮች ያስፈልጋሉ ስለዚህ በአለም አቀፍ ደረጃ የሚከበሩ በዓላት ትልቅ ትኩረት ይሰጣቸዋል ይሄ የአለም አቀፍ የአካል ጉዳተኞች ቀንም ተከታታይ አመታት በተለያዩ ክልሎች ላይ ሲዘጋጅ ቆይተዋል ዘንድሮ ድሬዳዋ ላይ ይከትማል እኛም በስቱዲዮችን እነዚኑ ሀሳቦች እንዲሁም ደግሞ የተለያዩ ቦታዎች ላይ የሚከናወኑ ክንውኖችን ወደ እናንተ በማድረስ የእኩል ተዋጽኦን እንዲኖረው አመቻችተን ወደ እናንተ እናደርሳለን ዛሬ እንግዶች ስቱዲዮችን ይጋብዘናል በዳጉ ሌላው ገጽ የኔርም ካሳሁን በዝግጅቱ ዳዊት ጎሳይ ደግሞ በምልክት ቋንቋ ትርጉሙ እንዲሁም የተለያዩ የስቱዲዮ ቴክኒሽያኖች እና የስቱዲዮ ባልደረቦቻችን አግዘውን ወደ እናንተ የምናደርሰውን ፕሮግራም ጥሩ ለማድረግ እየጣሩን ያሉት ሁሉንም በእናንተ ስም ከልብ እናመሰግናለን እዚህ ስቱዲዮችን የዳጉ ሌላው ገጻችንን ገለጥ ገለጥ ስናደር ከዚህ በፊት ለዚህ መድረክ እንግዳ ያልሆነ አንድ ወጣት እናስተዋውቃቸዋለን ከካቲም የዳንስ ቡድን አማኑኤል ሰለሞን ይሰኛል አማኑኤል ሰለሞን ከአስር ዓመታት በላይ አካል ጉዳትና ጉዳተኝነት ዙሪያ ላይ የሚመጡ የአስተሳሰብ ለውጦች እንዲኖሩ የራሱን እና የጓደኞቹን አብሮነት በመጠቀም ብዙ ጥረት ሲያደርጉ ቆይተዋል ይህ ቡድን በተለየ መንገድ የመጣ ነው ለሀገራችን ክስተት ነው ብለን ልንይዘው እንችላለን ለግንዛቤ መፍጠሪያ ስራዎች የምንጠቀማቸውን የአቀራረብ ዘዴዎች ወደ ስኬት ብናደላ የተሻለ ይሆናል የመጀመሪያውን ገጽ እንሆገለጥን። አማን እንኳን እንደናመጣ በበቂ ሁኔታ አስተዋወቅ ያለው አይመስለኝም አይመስለኝ ከዚህ በፊት ተዋውቀን እናውቃለን ለዚህ መድረክ እንግዳ አደለህም እና በተጨማሪነት የምትሰራቸውን ስራዎች አስታውሰኝ ያው እንደ ዋነኝነት ኪነ ጥበቡ ላይ ትኩረት አድርገን የምንሰጠው የምንሰራው ኪነ ጥበቡ እንደ መሳሪያ በመጠቀም ለአካል ጉዳተኞችን ኢምፓወር ማድረግ እንዲሁም ደግሞ አካል ጉዳት የሌለባቸውን ሰዎች አካል ጉዳተኞች ስለ አካል ጉዳተኞች ያለቸው ግንዛቤ እንዲቀየር ኪነ ጥበብን በቀላሉ ለህብረተሰቡ በኪነ ጥበቡ ሲደርስ ቀላል ስለሚሆን በዛ መንገድ ነው ዋነኛ ስራ አድርጌ የምሰራው ከዛ ባሻገር ያው የልዩ ፍላጎት የስፖርት ትምህርት ማስተምራለው አሁን ላይ እንዲሁም የዳንስ ቴራፒ በሚል እና ፊዚካል ኤክሰርሳይስን አንድ ላይ አድርገን ለአይምሮ እድገቱ ስነቶች ለመስማት ሳ ናቸው ለአይምሮ ለአይነ እና እንደኔ አካል ጉዳ ስላለባቸው የዳንስ ቴራፒ እንሰጣለን እንዲሁም ፊዚካል ጨምረን በሙዚቃ ታግዘን ማለት ነው እሱ ጥሩ ለውጥ እያሳየ ነው ያለው ሙዚቃ ማብሮ ሲጨመርበት ይሄ ነገር የለውም ያው እየተዝናኑ ነው እየደነሱ ነው እና በተለይ የአይምሮ እድገቱ ስነቶች ከሙዚቃ ጋር በጣም ቅሩኝነት አላቸው ትምህርት ቤት ላይ ሄደው የተለመደውን ትምህርት እሱ ላይ እሱ አይደለም ለነሱ ለውጥ የሚያመጣላቸው ፊዚካሊም በደንብ መጠንከር ስላለባቸው እንቅስቃሴ የበዛበት በተለይ ከሙዚቃ ጋር የታጀበ ሲሆን ዳንሱን በደንብ ነው የሚወዱ ትንሽ የሙዚቃ ስትከፍችላቸው እኛ ገና ስንሄድ ቀናችን እንደሆነ ያውቁታል እና ቀና ዛሬ ሰኞ እንደምንሄድ ሲያውቁት እሁድ ቆንጆ እንቅልፍ ነው የሚሰኙት ለሰኞ በጣም ሰኞን ይጓጉለታል ና እኛን በጣም ነው የሚናፍቁን እኛም እንናፍቃቸዋለን ስንገናኝ ደግሞ ጥሩ ጥሩ ስራዎችን እንሰጣቸዋለን እነሱም በደንብ ይቀበሉናል በደንብ ውጤታማነቱን ደግሞ አይተንበታል እና አጠቃላይ ኪነ ጥበቡ ላይ ነው በደንብ ትኩረት አድርጌ እየሰራ ያለሁት የሚገርም ነው የዚህ የቴራፒው አቀራረብ ና የእነሱ ደግሞ ግብረ መልስ የተለየ ውጤት እንዳያችሁበት ነው አሁን የገባኝ እና ይህ ነገር በጥናት ተደግፎ ነው ወይስ የህክምና ባለሙያዎች ምን ይላሉ የስነ ልቦና ባለሙያዎች ምን ይላሉ በትክክል አግኝታችሁታል ማለት ነው እኮ ይህን የሚያሳየው አደለ ለውጡን ባይናችሁ አይታችኋል ከእነሱ ጋር ለመገናኘ ሞከርክ አይ በቃ ሁሉም ነገር ያው በጀት ማነቁ ይሆንብናል እንሞክራለን በተለይ በዚህ ዘርፍ ላይ ባለሙያ የሆኑ ሰዎች እንዲያግዙን የተለያዩ በጀቶችን እንጠይቃለን ግን ማግኘት አንችልም ሁሉም ሰው ደግሞ በራሱ ሩጫ ቢዚ ነው ናና አስቲ አንድ ሁለት ቀን ውስጡ ጥሩ ልብ ኖሮት ሊመጣ ይሞክራል ግን አይሳካላቸውም እንጂ ማለት አንድ ቀን መጥቶ ምንም ሊፈጥር አይችልም የስድስት ወር ተከታታይ የአመት ጥናት ነው የሚፈልገው እና ያንን ነገር ደግሞ ለማድረግ ብዙ በሮችን አንጓጉተናል በጀቶችን ጠይቀናል ያው እኛ በተግባር እያየ ነው ነው በእኛም አሁን እኔ የሚገርምሽ ቆሞ በክራንች በትክክል ለመሄድ ከልጅነት ጀምሮ ቢያንስ ሳምንት ዘጠኝ ወር እንደወሰደብ ነው የሚነገረኝ ዘጠኝ ወሩ ራሱ ሆነ በደንብ ይሄዳለው ግን ወድቃለሁ ግን አሁን የምናስተምራቸው በተለይ ሪሃብሊቴሽን ሴንተር ላይ ያሉ አዲስ ጀሶ ታስሮላቸው ወዲያው ወደ አካል ድጋፍ የሚሄዱ ቆመው ለሚሄድ እና ለነሱ የምንሰጣቸው ቴራፒ የዳንስ ቴራፒ ምንድን ነው ንትናቸው ስትሮንግ እንዲሆን ቶሎ በሶስት ወር ውስጥ ምናምን ቶሎ ኳስ መጫወት ይጀምራሉ በክራንች በደንብ መሄድ ይጀምራሉ በክራች በደንብ መደነስ ይጀምራሉ ይሄኛው በትክክል በአይናችን የምናየው ለውጥ ነው በደንብ ደግሞ በጥናቱ ቢደገፍ እንደዚህ ሚዲያ አግኝተን ከምናውረው የተሻለ እንትን ጥናት ላይ በደንብ መቀመጥ የሚችል ተሰንዶ ነገር ይሆናል ነው እንጂ እኛ እኛማ እያኖር ነው ነው ያያየ ነው ነው እንኳን ደና መጣ እስቲ እንዴት ተገናኛችሁ መጀመሪያ ከቡድኑ ጋር የተገናኛችሁበትን አጋጣሚ ያጫውት አመሰግናለሁ ስለጋበዛችሁኝ ከካቲም ግሩፖች ጋር የተገናኘ ነው ምናልባት የዛሬ አራት ዓመት አምስት ዓመት አካባቢ ሊሆን ይችላል የእኛ ስራ ውስጥ ላይ ነው የተገናኘ ነው ሌላ ስራዎችን እናቀርብ ነበርና በዛ ስራ ላይ እንዲሳተፉ ጋበዝ ናቸው ጠራ ናቸው ከኛ ጋራ ሰሩ እና ፐርፎርም ያደረጉትን ሳይ ስቴጅ ላይ እነሱን አለመቀበል የሚቻልበት ምንም አይነት ምክንያት ስለሌለ በመቀጠል በተደጋጋሚ በምናደርጋቸው ፕሮግራሞች ከዛ ደግሞ ካቲም እንዳሆኑ በሚያዘጋጃቸው ፕሮግራሞች ላይ የተለያዩ ትኖች ላይ መሳተፍ ጀመርኩ ኔም በግሌ ከዛ በእንደዚህ አይነት ሁኔታዎች ውስጥ አብረን ብዙ ቆየን ማለት ነው የመጀመሪያ ቀን ያየቸው ቀን ስሜትን ሳትደብቅን ደብቅ ምን ተሰማ እውነት ለመናገር ደስን ያለኝ ምክንያቱም የነበርኩበት የኖርኩበት አካባቢ አይነ ትምህርት ቤት አለ እና ሰበት አካባቢ መራውራ ነው የሚባል ታወቂ ከሆነ እና የነበርኩበት አካባቢ ስለሆነ እና እዛ ግቢ ውስጥ የሚያስገርመኝ ነገር ነበረ በልጅ አእምሮ በጣም ያያስኳቸው ነገሮች ነበሩ ድብብቆ ሲጫወቱ ነበር ምናልባት በልጅነት የምታስታውሱ ከሆነ ሌባና ፖሊስ የሚባል አላደል አክበበሽ የምትጫወቹ ጨዋታ እና እሱን እና አንደኛ ከሌ ብለው በድምፅ ይለያሉ ኢቭን በኮቴ በደንብ አድርገው ይለያሉ ይጫወታሉ እና ጉዳት አልበው ሰዎች የሚያደርጓቸውን የትኞቹ ነገሮች ሲያደርጉ አይ ነበር እና ለእኔ ደግሞ ቀጥሎና ማንን ማግኘት ምናልባት የጉዳቱ አይነት እየተለወጠ ይመጣ ይሆን እንጂ ይሄ መቻላቸው ላይ ታህል ጥርጣሬ አልነበረኝም እያየስላደክ ማለት እያየ ሆነ ያዳኩትኝ ኢቭን ከከተማው ውስጥ ለውስጥ ቤት ለምሳሌ ከትምህርት ተቋሙ ወጥተው ሁለተኛ ደረጃ ትምህርት ቤት ሲወጡ በውጭ ቤት ነው የሚኖራቸው እዛ ከካምፖ ይወጡና እና ውስጥ ለውስጥ ብዙ መጣማዘዣዎችን ዞረው የተከራዩት ቤታቸው ውስጥ ድረስ ያለምንም መሪ ይሄዳሉ ስለዚህ ምንድን ነው ልዩነቱ ከቤት ይወጥቼ ከተመለሱ አንድ እነሱም ደግሞ ጉዳት ያለባቸው ሰዎች ከቤታቸው ወጥተው ከተመለሱ ምንድነው ማለት የተለያየ ተደጋጋሚ ጊዜ ልምድ የሚጠይቅ ይመስለኛል ግን ሲያደርጉት አይቼ ያውቃለውኝ ያው ከዛ እድሜ ጀምሮ የነበረ ስለሆነ ይሄኛውን ቲም ለመቀበል ብዙ አልቸገረኝም ነበር እንችላለን ሶስት በሰፊው ነው ዘንድሮ የታሰበው እና ምንድን የናንተ ድርሻ እንችላለን ሶስት ላይ እንግዲህ የሶሻል ሚዲያ ላይ የሚለቀቁትን የትኞቹንም ማስታወቂያዎች እነሱን በመቅረጽ ኤዲት በማድረግ ወደ ሶሻል ሚዲያዎች እንዲመጡ ማድረግ እና አጠቃላይ የፎቶግራፍ እና የቪዲዮ ስራዎችን እነሱን በመስራት ሌሎችን የምናውቃቸውን ሰዎች ደግሞ በደንብ ይበልጥ ፕሮሞት እንዲያደርጓቸው በማድረግ ከኋላ ሆነን እየሰራን ስራዎች እነዚህ ነው በስፋት ሶሻል ሚዲያ ላይ እነሱን ፕሮሞት ማድረግ መስራት መቅረጽ እና ኤዲት ማድረግ እና በዚህ አቅጣጫ እነሱን መደገፍ ላይ ነው አሁን ያለ ነው ኛው መቼም የፕሮሞሽን ስራ ቀላል አይደለም ብዙ ነገሮች ላይ ተጨንቃችሁ ነው መሰሩት ማስታወቂያዎቻችሁንም እያየው ነው እና ብዙ ኦዲንስ ለማግኘት ብዙ ሰዎች እውቅና እንዲሰጡት እንዲደግፉት ለማድረግ በጣም ትጥራላችሁ ስንት ከፈሉ ቀስ ብለ ነገር ስንት አለባቸው እዳቸው ስንት ነው ዳቸው ይሰራልኝ እዚሁ ትልቁ ነገር ምንድን ነው ትችላላችሁ ብለን ማለት ካልቻልን እንችላለን ብሎ ከመጡ የስነ ልቦና አቅማቸውን ምን ያህል እንደሆነ መረዳት በራሱ ትልቅ ነው ማለት እነሱን ይዘን ትርፋማ መሆን እንኳን ቢቻል ነን ብያስባል ማለት ከገንዘብ አንጻር እንኳን ትርፋማ ማነን ከተባለ ነው ብዬ ማስበው ምክንያቱም ዘጠና ምናምን ፐርሰንቱን ጨርሰውት መጣል ምክንያቱም ትችላለህ እያል አልቆይም አላስረዳውም አላብራራ በምንም ታምር እንችላለን ብለው ስለሆነ የመጡት የማይችሉትን ማይችሉትን ማለት አቅራቦት የሚያስፈልጋቸውን ነገሮች ከማቅረብ አንጻር እንጂ ሌላ እነሱ ጋር ያለውን ነገር ወደ ሶሻል ሚዲያው የማምጣቱ የፕሮፌሽን ጉዳይ ነው ይሄ ጉዳይ እንጂ ሌላ ነገር አይደለም ስለዚህ በጣም አቅልለውት ስለሆነ ያለው በዜሮ ይሆናል ማለት ነው ሂሳብ ያለቀ ጉዳይ ስለሆነ እነሱ ጋር ትልቅ ነገር ነው በጣም መደገፉ እነሱ ማበረታታቱ እኔ ካንተ ጤነኛ ማህበረሰብ የሚጠበቅም ተግባር ነው ብዬ ነው እስቲ ስለእንችላለን ንገርኝ እኔ አንዳንዴ ቃሉን ራሱ እያየው ለማን ነው የሚነግሩት ማን የጠየቃቸው የሆነ ጥያቄ አለ መቼም ትችላለህ ሲባል እችላለሁ ትችያለሽ እችላለሁ ሁለታችን ስንደመር ደግሞ እንችላለን እንላለን የጠየቃችኋለ ወይስ እራሳችሁን በሆነ መንገድ እንደምችሉ ማረጋገጥ የምትፈልጉበት ነገር ነው ለምንድን ነው እንችላለን ያላችሁት በነገራችን ላይ የ ሁለት ላይ መጀመሪያው ይህንን ሀብለን ስንጀምር አንድ ብራኑ ታየ ወይም ናፒ የሚባል ልጅ አለ እሱ ነው ቃሉን ያመጣው እንችላለን ለምን አንለውም አለ እንዴ ምን ይችል የለ እንዴ ለምድ ነው እንችላለን የምንለው ነው ሌላ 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 ግን እዛው ላይ አቆየንና በደንብ ነገር እየሆን እንድናገኘው እኛም ራሳችን አካል ጉዳቶች እንዲገባን አደረገን እንጂ በቃ ጃክሰንም ነበረ እና ለምን እንችላለንማ ከዛ ውጭ ሌላ ነገር የሚባል ነገር ነበር ያው ለጉዳት አልቦዎች ነው የምንነግረው እንችላለን የሚለውን ለራሳቸው ለአካል ጉዳተኞችም ነው የምንነግረው ይሄ እንችላለን ደግሞ ቃሉ ሳይሆን እኛ እንችላለን ውሌ እንደ እንትን አርገናል ለምንጓዘው የሆን ነገር ስናዘጋጅ እንችላለን የኪነጥበ ፌስቲቫል ብለን ስናዘጋጅ የምናሳየው ነገር አለ እና በቃል ለማስረዳት ብቻ ሳይሆን በተግባር የምናሳየው ነገር አለ እንዴት ለሚለውም ነገር አብረን እዛው ምክንያቱን እንትኑን ኮዙን እዛው እናሳያቸዋለን ማለት ነው መድረክ ላይ እየወደቅን፣ እየዘለልን እየተንከባለልን ሁሉን ነገር ማድረግ አርቱ የሚፈቅደውን ነገር ሁሉ እያደረግን እናሳያቸዋለን አሁን ትችላላችሁ የሚለው ነገር ይመጣል እሱ እሱ መልስ ነው የሚገርመው ማለት አሁን አዎ አሁን ትችላላችሁ ብሎ የሚያረጋግጠው አካል ከዚህ በፊት አትችሉም ብሎ ጠይቋል ማለት ነው ወይም አይችሉም ብሎ ደምድሟል ማለት ነው አደለ ከጀርባ ይሄንን ነው ነው የምጠብቀው ውስጡ ላይ አለ አይን ሀገሩ እንጂ ለወይም እናንተ ሁሉን ነገር ማለት ይችላልላችሁ ይላል ግን እንዴት እንደምንችል ውስጡ ላይ አይቀበሉ አንድ ምሳሌ ልንገር አሁን የሮፍናን ኮንሰርት ላይ ፐርፎርም አርገን ነበረ በጣም ደስ ብሎኛል አዎ እድሉን በደንብ ነው የተጠቀምንበት እና አንድ አገኘኝ ያገኘኝና በቃ ነገረኝ በጣም ግሮሬ እስኪደርቅ ነበር ስጮ የነበረው ግን አጠገቢ ያሉት ሰዎች ብሎ ሊሞከረና ደግሞ ላይ እንዳይናገርን ፈለገ ከዛ አልኩት እና ምንም ሙድ ለሚያዝ ይሞክሩ ነበር እንደ ምንድነው ለምን ምንድነው ነው እንደ አይነት ነገር አለ ከገንዘብ ከፍለን የገባነውና ምንድነው የሚያሳዩ ምንድነው የሚያሳዩ ሮፍናን ልናይ ገብተን ምንድነው ምን ነው ሌላ ዲጄ ነው የሚያዩት ማየት የሚፈልጉት ወይም ደግሞ በኋላ ደግሞ ሮፍናንን ሌላ ይታ ሲያዩ በቃ ሙድ ለመያዝ እንደዚህ ሞከሩና እኛም ጋር የተሰበሰበ ልጆች ነበር የሆነ ጨውንባቸው ማለት እና በግልምጫችን በዛም በኩል ደግሞ የነበሩ ጎሸም እያደረጓቸው ተሸፈነ ነገር እየው ማለት ያው ብዙሀኑ እንትኑን በለጠው ምንድነ ቲፎዞ ወይም ደግሞ ጥሩ የሚያውን ነገር የወደደው ደግሞ ጉዳተኛ ሆነን ስለወጣን ሁሉም ሰው መጀመሪያ ጮኸ መሀል ላይ በስራችን ተደምሞ ጮኸ ሲንጨርስም ደግሞ ይበልጥ ጮህ ጮህ ሶስት ስለዚህኛ ጉዳተኛ ስለሆንን ስለወጣን አይደለም ይጮህ ለሱ አንድ ምክንያት ሆኖ ተጮዋል ግን ደግሞ በሥራችን ናል አስጮህናል አይደለ በደም አሳምነናል አዘጋጆችም የጋበዙ በዩቲዩብም በእንደ ስራችንን ስለምንልክላችሁ እና እንዶም በሩፍናን ጥሩ ስራ ይዘን ሂደን ነበር ያው ተደጋጋሚ እንዳይሆን በሚል ነው ያስቀሩት እንጂ ዞሮ ዞሮ ምንድ ነው? አትፈርጅባቸውም እነዛንም ሰዎች አትፈርጅባቸው ምክንያቱም አካል ጉዳተኛ ሁሌ ተረጂ ነው ሲለምን ነው የሚመለከቱት በቃ አሁን አይችሉም የሚለውን ነገር አሁን እኔ ሲያየኝ በ በቃ በርታ እንደዚህ ሊል ይችላል ግን ውስጡ ላይ እንዴት መቻል እንዳለብኝ ወይ እንደማልችል ነው የሚያውቀው አለ ይ የአብዛኛው የጉዳት አልባው ውስጥ ላይ ያለ ነገር ነው ስለዚህ ራሱም ጉዳተኛው ጋም ይኖራል አው እና ልክ መድረኩን አግኝተች ግን ስታሳያቸው ት ሊቀየራል እንዴት እንደምንችል ናቸው ነው ማለት ነው ኪነት ነው ኪነት ጥበብ ተባለ ከዛ የበለጠ ደግሞ ዳንስ ስፖርት ዘርፎች ሲመረጡ ነው ሀይል የሚጠይቁ ነገሮች ናቸው የጉልበት ስራዎች ናቸው አካል ጉዳተኛ ደግሞ ከጉልበት ነገር የራቀ ነው የሚባለው አይደለ ጥሩ ከተማረ ኮምፒውተር ላይ ቁጭ ብሎ እንዲሰራ ካልተማረ ደግሞ ወይ ጫማ እንዲሰራ ቁጭ ብሎ የሚያደርጋቸው ነገሮች ወይ እንደዛ ነው የሚቀመጠው ይሄን ትልቁን ነገር ዘርፍ ተመርጠን ስንሰራ አሁን ትችላላችሁ ብሎ ያምናል ማለት ነው ስለዚህ ውስጡ ሁሉም አለ አይችሉም የሚለው ነገር አለ ማለት ነው ይሄ ስም የሚቀየርበት ጊዜ አለ ማለት ነው አዎ ላይ ሮፍናን ላይ በደንብ ነው የተጠቀምበት መድረኩን አሁን ሮፍናንን ላይ ለመቅረብ ጠይቀን ነው የቀረብ ነው ሁለት ሶስት ኮንሰርቶች ላይ እንጠይቃለን ከዛ በኋላ ግን ሰዎች እስቲስሩልን ብለው ከፍለው ያሰሩናል ይሄ ነው አንዱ መቀየር የሚባለው ነገር ማለት ነው አይደለ አዎ እኛ ጠይቀን ቆይ እስቲ እናየዋለን ጥያቄውን እናየዋለን መባል በጣም ጥሩ ነገር ነው ምክንያቱም አዎ ቢያንስ ስራሽን አይቶ አምኖብሻል እስቲ ስኬጁሉ ሌት ሆኗል ትንሽ ግን እናየዋለን ከዛ ባለው ክፍተት አስገቡን አረን ይሄን መቀበል በራሱ በጣም ብዙ ፕሮስ ነውኛም 1ት ዓመት መቆየታችን ዝግጅቱ ላይ ብዙ አርቲስቶች ነው እየጋበዘን ያለን መአት አርቲስቶች አርቲስቶች ባኋሊያው ስንደርስ በደንብ እናወራበታለን እንጂ የሚሆኑት ነገር አለ የሚያከናውኑት ክንውን አለ እና እነዚህ አርቲስቶች በአንድ በታቸው በሚያገኙት ኢንተርቪው በሚያገኙት መድረክ ሁላ ቢያንስ እንዲያወሩ እንዲዘግቡ እንዲናገሩ ስናደርግ እኛ 1ት ዓመት ለፍተን ነው እንደዚህ ሆን ነው እነሱ ግን በስድስት ወር በሶስት ወር በአንድ ኢንተርቪው አድናቂዎቻቸው አመለካከቱን ይቀይሩታል የእናንተም ቀይሯል እኔ ሁም ከሮፍናም በኋላ ያለው መነቃቃት በጣም የሚገርም ነው ከዚህ አመት በኋላ እንችላለን አይሆንም ይሄ ስም እያልኩ ነው እያሰብኩ ነው አማን ከብዙ አመታት በኋላ ፍሬያቸውን እያጨዱ የሚመስለኝ አሁን ነው ረጅም ጊዜ ያስታውሳሉ በጣም ይደክሙ ነበረ በብዙ ነገር ማለት መድረክ እንኳን አታገኙም ነበረ እግዚአብሔር ስጥልን ስለመጣችሁ ተብለው ይሸኛሉ በጀርባ በፊት ለፊቱ ላ አትወጡ አደናማል ተሳሳትመድረክ ስለሰራ እኛ ማመስገን አለብን ገንዘብ ልንጠይቅ አደለም እኔን አመስግኑ መድረኩን ስለሰጠኋቸው የሚባሉበት ጊዜ ነበር መድረክ ሲወጡ ከጀርባ ተሸማቀን ተደብቀ አስተዋውቀ ናቸዋል እግዚአብሔር ስጥልን ውጡ በሉ ሆናሁን ይባሉና ኦዴንስ እንኳን ሆነው እዛ ቦታ ላይ ለመቆየት አይችሉም ነበር እኔ እና አማን የጽናት ተምሳሌ ትሆነ ይታዩኛለ ለምን የነበረው ችግር ሊያስቆማቸው የሚችልበት ብዙ አጋጣሚ ያለ የታክሲ ችግሮች ያቅ እርቧቷ ልቦን ነበረ በግር እንሄዳለን አሁንም በነገራችን ላይ አሉ አሁን አሁን ራሱ እውነት ይ የሚፈታ ችግር ነው መቼ አላቅም እና አሁንም አንዳንድ ልጆች በቃ በግር ይሄዳሉ አካል ጉዳት ወይም ጉዳት አልባ የሚሆኑ እኛ ጋር ያሉት ይርባቸዋል ማለት ሳይበሉ አስር ሰዓት ላይ አንተ እንዲያርግ ማለት እስኪሰለችሽ ድረስ አለ አደለ አለ ችግሩ አሁን ሁሌ ማብረው አለ ግን አየ አሁን እናንተ ደግሞ ስትመጡ የሙያ አቅማችሁን ለነሱም ለራሳችሁም ራሳችሁም ናቸሁ እኔ አሁን በማካተት ውስጥ አንዱ ተጠቃሚ አንዱ ጠቃሚ አይደለም እንደሚገባኝ ማለት ነው እንደ ሙያ የነ ካቲም የዳንስ ቡድን አመጣጥ ይሄንን አመለካከት የተዛባ አስተሳሰብ ይለውጠዋል ብለ ታስባለ የመጀመሪያው አካሄድህ ከብዙ አካል ጉዳተኞች ጋር እንደኖረ ሰው እንደ ወጣት እንደዚህ ዘመን ሰው ምን ይሰማሃል አሁን የእውነት ለውጥ ይመጣል በዚህ መንገድ ወይስ ደግሞ እንደው ጠንከር ብሎ በመሞገት ነው ለውጦች የሚመጡት ብለ እሱ ላይ በጣም ለውጥ እንደሚመጣ ምንም ጥያቄ የለው ምክንያቱም እኔ ምናልባት ከልጅነት ጀምሮ እያየው ስለመጣው ሊሆን ይችላል ግን አሁን ማህበረሰቡ ላይ ያለውን ነገር ለመስራት ለማድረግ እነሱ የመጡበት መንገድ ምንድነው መዝናኛ አይነት ነገር በሙዚቃ እያዋዙ አይነት ነገሮች ስለሆኑ እንደምታውቂው ደግሞ ሶሻል ሚዲያ አጠቃቀማችን በጣም እየዘመነ ወይም ደግሞ ሰፊውን ሰዓት እየወሰደም ያለ ከመሆኑ አንጻር ካቲሞች አሁን እያደረጉት ያለውን ነገር ሰዎች ሊመለከቱት ሊረዱት ይችላል ብዬ አስባለሁኝ ከዛ ውጭ ደግሞ በየአካባቢው ምናልባት አብረን በምናሳልፋቸው ጊዜያቶች ውስጥ ሰዎች ይሄ እንትና አደለሞ ይሄ እንደዚህ የሚሰራ ይሄ የሚባሉ ነገሮችን ስንመለከታለውኝ አያለውኝ እና አንዳንድ ጊዜ ፍሌክሲብል ሆነሽ በጣም ስትሮንግ ሆነሽ ተከራክረሽ የማታስከፍቻቸውን ደጆች በእንደዛ አይነት መንገዶች ምናልባት ፕሮግራሞቻቸው ላይ ዲቴል እነሱ ሊገቡበት ይችላሉ እዛ ውስጥ የሚያደርጓቸው ነገሮች በሙሉ ከዚህ በፊት ምናልባት ተደርገውም የማያውቁ ነገሮች እና በየአመቱ እንኳን ለውጥ እያሳዩ ያሉ ተግባራት ከመሆናቸው አንጻር በደንብ ሰፊ የሆነ ግንዛቤ መፍጠር ይቻላል ብዬ አስባሉ የካቲም ቡድን ዘንድሮ በተለያዩ አጋሮች የተከበበ ነውእና እንግዲህ ሌሎቹ ዛሬ ለስቱዲዮ ያልጋበዝናቸው እጅግ በጣም ብዙ ነው የሚሆኑት አስባለሁ እንዲ በሀሳብም የደገፏችሁ ብዙ ነው የሚሆኑት ምክንያቱም ከነበራችሁበት ጊዜ ከነበራችሁበት ከጀመራችሁበት እስካሁን ስትመጡ በየመንገዳችሁ አንድ የሚጥል ነገር ሲቀመጥ ሌላም አለ መቼም አደለ አማን ከነዚህ ጋር ተያይዞ እንግዲህ በዘንድሮ ትንሻል ያለ የብዙዎች እገዛ የታየበት ነው ብዬ አስባለው ሁለተኛውን እንግዳችንን ስ እንተዋወቀው ስምህን ስራህንና የመጣበትን ተቋም አስታወቀን ስ ቦጋላ በራ ባላለሁ የመጣሁት ከኢትዮጵያ የባህር ትራንስፖርት እና ሎጂስቲክ አገልግሎት ድርጅ ነው የስራ መደቤ ደግሞ በትራንስፖርት ክፍል ውስጥ የስራ ነው ኢትዮጵያ ውስጥ ከምናውቃቸው ትልልቅ ድርጅቶች መካከል ባህር ትራንስፖርት የሚጠቀስ ነው እና በአሁኑ አለም አቀፍ የአካል ጉዳተኞች ቀንን ለማክበር ጥቂት ቀናት ነው በነዚህ በእነዚህ ቀናት ውስጥ እናንተን ስላገኘ በጣም ደስ ብሎናል በዛ ላይ ደግሞ የተገናኘንበት መንገድ የካቲም ቡድን መሆኑ ደግሞ የበለጠ ያስተሳስረናል ብዬ አስባለሁ ምንድን የእናንተ ድርሻ ከካቲም ጋር ያደረጋችሁት ስምምነት ምንድን ነው እንግዲህ እንደ ካቲም እኛ መስሪያ ቤት ማህበራዊ ሀላፊነቱን ከኢኮኖሚ ገዛው በስተጀርባ ማህበራዊ ሀላፊነቱን እየተወጣ ያለ ድርጅት ነው ይህ ማለት ምን ማለት ነው እኛ ድርጅት በዚህ በአካል ጉዳተኞችን ሰፖርት ከማድረግ ውጭም እንደ ሀገር የተሰጡትን አሳይመንቶች የሚሰራ ተቋም ነው የብዙ ደካማ ቤቶችን ሰርተናል ብዙ አቅመ ደካሞችን የበዓል ፕሮግራሞችን አድርገናል የበዓል ስጦታ እንሰጣለን ይታወቃል በብዙ ሚዲያዎች ላይም ይተላለፋል እንግዲህ አንዱ ዘርፍ ነው ማለት ይችላለው ይሄ አካል ጉዳተኞችን ሰፖርት የማድረግ የማገዝ እንደ አንድ ድርሻ ስለሆነ ድርጅቱም ሀላፊነቱን ያለ ድርጅት በመሆኑ እንግዲህ ማገዙ መልካም ነው ተምሳሌት ነው ብዬ ማስባለሁ ለሌሎች መንግስታዊ ተቋማቶችን ማገዝ እንዳለባቸው ይሄን ድርጅት ወይም ኛ ድርጅት ይሄን ቅድሚያ ድርሻውን ወስዷል ያንበሳ ድርሻውን ወስዷል ስለዚህ አንዱ የማህበራዊ ሐላፊነታችን ስለሆነ ነው አንዱ ድርሻችን ስለሆነ እኔም እንደ አካል ጉዳተኝነቴ በጣም ደስ ብሎኛል ማለት ነው ከገንዘብ እገዛው በተጨማሪ በግል እንደ አቶ ቦጋለ እንደ አንድ አካል ጉዳተኛ እንደ አቶ ወጋ ላይ የካቲም የዳንስ ቡድን ከሚያደርጋቸው እንቅስቃሴዎች ጋር ምን አይነት አተያያለህ ካቲም ምችን ማቃቸው ከስር ዓመት አካባቢ በነ ላይ በነበሩበት ጊዜ ነው ማቃቸው እና በጣም የምወዳቸው በጣም ምንኮራባቸው እንደ ኢትዮጵያ አካል ጉዳተኛም እንደ አፍሪካም ማለት ይችላለሁ ምንኮራባቸው ልጆች ናቸው ምንድን ነው አጠቃላይ ብዙ አካል ጉዳተኞች በነሱ እንደወጡ አቃለሁ በነሱ ገዛ በነሱ በሚያደርጉት እንቅስቃሴ አካል ጉዳተኛ ከቤታቸው ወጥተው ወደ አደባባይ ወደ መድረክ ያወጧቸው ልጆች እንዳሉ አቃለሁ እና ካቲም ጋ በፐርሰናሊ በእኔ በግሌ ጉዳይ በግሌ በፐርሰናሊ በግሌ ብዙ ጊዜ ግንኙነት አለን እንገናኛል ከአማንም ጋር እንገናኛል ከነጃክሰንም ጃክሰንም ጋር እናወራለን እና ከድሮ ጀምሮ አለው በምንችለው ምክንያቱም የእኔ ነው ካቲም ማለት ማለት አካል ጉዳተኝነት ሲወጣ እኔም ማብረ ነው ስለማስብ ነውእና እና ማንኛውም ለማንኛውም አካል ጉዳተኛ ባለበት ቦታ ባለበት የስራ ዘርፍ እንደ ካቲም ወጥቶ መታየት አለበት ባለንበት ቦታ ባለንበት መስመር ላይ የተሰጠንን ሀላፊነት በአሸናፊነት ስንወጣ እንደ ካቲም ፈርጥ ሆነን መታየት እንችላለን እና እኔ ብዬ ካቲሞች ምሳሌዎቻችን ናቸው በያለንበት የስራ ዘርፍ ለሀገራችንም እንዲሁም ደግሞ አካል ጉዳተኞችም ኩራት መሆን ይገባናል ብያምናለሁ እና ካቲሞች በጣም የሞዳቸው ምኮራባቸው ልጆች ናቸው የልምምድ ቦታችሁን ለማየት ሞከሬ ነበር የሆነ ጊዜ ላይ በጣም ከባባድ ደረጃዎችን በሁለት ክራንች ሲብስ ደግሞ ዊልቸር ተጠቃሚዎች መሬት ይቀመጡና እናንተ ስጨርሶ ያገኟችኋል አደለ ይሄ ጽናት ኬት መጣ አአምስት ዓመታችንን ይዘናል አሁን እንደ ታደሰ ገብሬ ወይም ጃክሰን ጋር ወደ አስር ዓመት በተከታታይ እንግዲህ ሰለቸኝ ደከመኝ ሳይል በደም አድርጎ እዚህ በቃ አድርጎናል የሙያ አባታችን ነው እሱ እሱ ያመጣብን ተጽዕኖ ነው አሁንም እጅ እንዳንሰጥ አሁን ከአንደኛ ፎቅ ከመጀም ከመደር አንስተን እስከ ላይ እስከምንወጣ ላይክ ሌላ ማማማቂያ እንደውም ያስፈልገንም ሰውነታችን ግሏል በዛ ደረጃ ምን መሬት ያንሸራታል ጥና አይደለም ብዙ ነገሩ ከማያው እንድትወጪ ነው የሚገፋሽ ግን ያው ፍላጎቱ አለን አላማ ያዝ ነው ነገር ስላለን እሱ ጽናት ነው እስካሁን ድረስ የሚያቆየንና ላይ ነገ ተስፋው ይታየናል ህልሙ ይታየናል የምንደርስበት ቦታ ምን እንጠብቅ አሁን ከዚህኛው በእርግጥ በአሉ ላይ ተገኝተን የተለያዩ ግባቶችን እንደምንወስድ አውቃለሁ ግን ከበአሉ በፊት ለሚተላለፈው ዝግጅታችን ምን እንጠብቅ ከካቴም በተለይ አሁን ላይ ብዙ አርቲስቶችን ነው ለመጋበዝ ጥረት እያደረግን ያለ ነው አርቲስቶች በደንብ ለህብረተሰቡ እንዲያሰራጩት ነው እኛ የመጣንበት መንገድ እንግዲህ ልክ አደለም ማለት ነው በራሳችን አሰራራችን ልክ ነው ግን መንገዱ ልክ አደለም በዚህ መንገድ ደግሞ እንትን ማድረግ መሞከር አለብን ቲክቶከሮችን የሚዲያ አካሎችን ዩቲበሮችን ጠርተን ሁኔታውን እንዲቀርጹት ምንድን ነው ምርት ያላቸው አካል ጉዳተኞች አሉ ለምሳሌ በተለይ አይምሮ ገጽነቶች እነዚህ የምንጣ ሞሎያ መጥረጊያ ያመርታሉ እና ምርታቸው በጣም ጠንካራ ስለሆነ ጥቂት ሰው ነው የሚገዛቸው የገዛቸውም ሰው ደግሞ ሄዶ እንዳይገዛቸው ምርቱ ቶሎ ያልቅም በጣም ጠንካራ ነው የሚያመርቱት ምርት ስለዚህ ከአመት በኋላ አመት ሁለት ዓመት ይቆያል ምርቱ ከዛ በኋላ ነው ደግሞ የሚሄደው እና የገበያ ትስስሩ የለም ለዛም በሚል በግራና በቀኝ በኩል ዲስፕሌይ እንድሰተናቸው ይኖራል ያሳያሉ ያው እንዲሸጡ እና ምርቶቻቸው እንዲያስተዋውቁ እናደረጋለን በተጨማሪም በአስር ዊልቸር እና አስር ክራንች አዘጋጅተን በቀኝና በግራ በኩል አሁንም አርቲስቶችም ጉዳት አልባ የሆኑ ታዳሚዎች በሙሉ በውልቸር ነው የሚገቡት እየገፉ ከኋላ እንትኖች አሉ አሲስታንሶች አሉ ቮለንተሮች እነሱ ይዙታል እንዳይገለበጡ ነው እ ይገፏቸዋል ከዛ ከቦታው ላይ ከደረሱ በኋላ ታዳሚዎች ወደ ቦታ ይመልሱታል በክራንችም የሚሄዱት እንደዛው አብሯቸው ይሄዱእና በደረጃ ነው የሚወጡት በክራንች የሚሄዱት ከዛ ሲደርሱ ክራንቹን ይዘውት ይመጣሉ ቮለንተሮች ማለት ነው እለቱ ላይ ከአንድ እስከ ሶስት የወጡ አካል ጉዳተኛ ተማሪዎች ከአስራአንዱም ክፍለ ከተማ ይሸለማሉ እንዲሁ ረጅም ዓመት ያስተማሩ አካል ጉዳተኛ መምህራን በማይመች ኢንቫይሮንመንት ግን የሚመቹ ተማሪዎችን ብዙ እውቀት እንዲኖራቸው ተማሪዎችን አድርገው ያፈሩ አካል ጉዳተኛ መምህራን አሉ ጥረታም ላይ ያሉ እያስተማሩ አሁን ጧሪ አተው ወደ ውጭ ፀሐይ ለመሞቅ የሚቸገሩ መምህራን አሉ እና እነሱን ስ ለሀገር ላበረከቱት ነገር በእኛ ቀን ብናደርግ ብዙ ብናደርግ ደስ ይለን ነበር ለተማሪዎችን ግን ያለው አቀም ውስንነት አለ አሁን የሀገር ኢኮኖሚ አለ በምንፈልገው ልክ ድጋፎችን አላገኘንም እና ግን ነገር ማስጀመር መንግስትም እንዲያደርገው ያላየውን እይታ እንዲመለከት ለማድረግ ይህንን ነገር ለእነሱ የውቅናና የምስጋና ሰርተፍኬት አዘጋጅተናል የኛም ሰፋፊ የኪነ ጥበብ ዝግጅቶች አሉ እንዲሁም ቤተ የሚባሉ የአይምሮድ ያለባቸው እነሱን ቦታ ላይ መጥተው የሰጠናቸውን ትሬኒንግ ወይም ልምምድ ፐርፎርም ያደርጋሉ ዳንሱን በተጨማሪም እንግዲህ አርቲስት ሰለሞን ቦጋሌ የድርጅቱ አምባሳደር ነው ሰው እለቱ ላይ አሜሪካን ያለው ይደርሳል ብለን እናስባለን የጠበቅን ነው እሱን ጨምሮ እንደነመጋቢ መጋቢ እና አለምን ታስታውሻታለሽ አለም ጋላሪ እና አርቲስት ወርቁ እነሱ ለአካል ጉዳተኞች ልምዳቸውን እንዲያካፍሉ ለአካል ጉዳት ተማሪዎች ተምሳሌ ያላቸውን ልምድ እንዲያካፍሉ እናደርጋለን አጠቃላይ ያለው ፕሮግራም ይሄ ነው እንግዲህ ከአዲስ ከኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ጋር ነው በጋራ ሆነን የምንሰራው ይህንን ፕሮግራም ተማሪዎችና መምራን የሚያቀርብልን የአዲስ አበባ ትምህርት ቢሮ ነው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ነው ቢያንስ ይህ የሁለትዮች ነገሩን እያሰፋ ነው ነው ያለ ነው የውቅና ነገሩን ብዙ አርቲስቶችን ጋብዘን አሁን ግሩም ኤርሚያስ ስቱዲያችን ጋብዘን አብሮን ሰርቶ ነበር እሱ በጣም ብዙ ነው እንትን የፈጠረው ስለዚህ ይሄ ነው መንገዱን መቀየር ያለብን ብዙ ታዋቂ የሆኑ ሰዎች ህብረተሰቡ ላይ ተጽዕኖ ፈጣሪ ተወዳጅነት ያላቸው ሰዎችን ወደኛ እያስጠጋን እኛ ወደ እነሱ ብንሄድ ነው የሚሻለው እነሱ ወደኛ እና ብዙ ስንነግራቸው አያውቁም ግሩም ኤርሚያስ የአርቲስት ሳብሶን ቤቢ ሰርግ ላይ ነበር የተገናኘ ነው እና እየጨፈርን አየ በ ከወንበሩ ነው የመጣው አይ አቅም እኛ እየሰራን ነው ተደብቀን ያለ ነው ማለት ነው ብዙ ሰው አያውቅም ወደ በጣም መጠጋት አለብን ማለት ነው በተለይ እዩ በጣም ትልቅ ስራ ነው እየሰራ ያለው ያለንን ነገር ለሶሻል ሚዲያ እንዲቀርብ እንዲል እያደረግ ያለው ከሱ ጋር ብዙ ፕሮጀክቶች አሉ ከዛ እንደነ ሺፒንግ ደግሞ አብሮን በፋይናንስ እገዛ ሲደረግልን በቀላሉ ለህብረተሰቡ የማድረስ ነገር እየሆን በቲክቶክም በዩትብም በፌስቡክም እሱ ነው ጥሩ መንገድ የሚሆነው አይደለ እናንተም ደግሞ ስትጨመሩበት ስለዚህ የጋራ ነው ነገር ዩ ብቻችንን ምንም ነገር ይኸው 15 ዓመት ነው ምንም ነገር ልናመጣ እንችልምናው የሚመስሉ አጠቃላይ ፕሮግራሙ እንግዲህ ኦዴንስን በተመለከተ ምን ትነግረኛለ የሚገኙ እንግዶችና የክብር እንግዶችና እንዲሁም ደግሞ አሁን አድማጭ ተመልካቾች በእርግጠኝነት እዛ ፕሮግራም ላይ ለመገኘት የሚፈልጉ ይመስለኛል ዳር 19 ብሔራዊ ቲያትር ከቀኑ አስር ሰዓት ጀምሮ ሁላችንም ጋብዘናል ያው ትንሽ ነገር እየሆን ድርጅቱንም ለመደጎም እንደገና ያለውን አክቲቪቲ ጥሩ ለማድረግ የሚቀጥለውንም ስራዎች ለመስራት በሚል አንዳንድ የትኬት ሽያጮችን አድገናል ኖርማል መግቢያው መቶ ብር ነው አቅም እናንተን በደንብ መደገፍ እችላለሁ የሚሉ ደግሞ ፒውን አንድ ሽብር ብር ስለዚህ ይህንን በማድረግ ሁላችሁም የበኩላችሁን እንድትወጡ በፕሮግራሙ ላይ በመገኘት የምናቀርበውን ነገር በመረዳት በማየት የተሻለውን ነገር ውስጣችሁ ላይ እንድታስቀምጡ ሁሉንም የምጠይቃለሁ እንዲሁም አርቲስቶችን በሙሉ ለመጋበዝ በዚህ አጋጣሚ ጥሬን ማስተላለፍ ይፈልጋለው በጣም መልካም ነገር ነው እየሰራን ያለ ነው ይህን ነገር እናንተም እንድታግዙን እናንተም የበኩላችሁን ድርሻ እንድትወጡ አካል ጉዳተኝነት እንደጥላ ነው ሁሉንም ሰው የሚከተለው ችግሩ ግን ለእኛ ኑሯችን ሆኖ ለሌላው ሰው ስጋቱ ሲሆን ነው ስጋቱ ሲሆን ችግር ነው አደለ ትንሽ እግሩ ተሰብሮ ክራንች መያዝ የሚፈራ ማህበረሰብ ሲኖር ነው ችግሩ ጊዜያዊ ነው ስብራት አደለ እና ህይወትን ቀለል ለማድረግ በክራንች መሄድ ሲገባው ግን አካል ክራንቹን የያዘው ጊዜ አካል ጉራተኛ ሆንኩ ብሎ ያስባል ወይም ህብረተሰቡ አካል ጉራተኛ ነህ ይለኛል ብሎ የሚያስብ ከሆነ ያኔ ነው ችግሩ እና እነዚህ ሁሉ ችግሮች መፍትሄ የሚመጡ በአርቲስቶች እና በህብረተሰቡ ላይ በጣም ተጽዕኖ በሚፈጥሩ ሰዎች ነው እና ሁላችሁንም እንግዲህ ጋብዘናል የለት ለት ዛው ብሔራዊ ቲያትር ይገኛል እንዲሁም እዩ ቢሮ ቦሌ መዳን ያለን ፊት ለፊት ሸገር ህንፃ ፊት ለፊት ጋር እዛም አለ አድራሻችንን ማስቀመጥ እንችላለን ስልክ ቁጥራችንን ለበለጠ መረጃ በጣም ጥሩ እንግዲህ ሰአታችን ግድ አለን ዜጋ ልንቆድ ግን በእለቱ ተገኝተን ደግሞ የተለያዩ ዝግጅቶቻችሁን በእለቱ መግባት ላልቻለ ነገ እናንተ ጋር ገብተው ይሄንን ውብ የሆነ ዝግጅት ለማየት ላልቻለ ሰው በዚሁ ቴሌቪዥን ጣቢያችን እንደምናስተላልፈኛውም ቃል እንገባለን ያው ግዴታችንም ስለሆነ ማለት ነው አቶ ቦጋለ እዚህ ስቱዲዮችን ድረስ መጥተው ይህን የመሰለ ሀሳብ ስለሰጡንና የካቲም ቡድንንም አገዛችሁ እንደ አንድ ትልቅ ድርጅት ሀላፊነታችሁን ስለተወጣችሁ በቀጣይነትም ልታግዟቸው ቃላችሁን ስለሰጣችሁ በጣም ነው የምናመሰግነው አማን አንተ በዚህ በካቲም የዳንስ ቡድን ውስጥ ሆነ የምታደርገው ትልልቅ አስተዋጽኦ እውነት ለመናገር ከመስራችነት ጀምሮ እያየንህ ያደክ እያየንህ መጣ እያየንህ ለውጥ ያመጣነ ለሁላችንም ለብዙዎቻችን ኩራት ነው በጣም ነው የምናመሰግነው በጣም ነው የምንወደ ከነቲመህ ከነ ቡድንህ ማለት ነው እይቤድ በጣም ከልብ እናመሰግናለን በቀጣይነት እንግዲህ በሙያህ የተለያዩ ሀላፊነቶች እንደምትወጣ ና አካል ጉዳተኞች ባሉበት ሁሉ እንደምናገኝ ተስፋ እናደርጋለን የዕለቱ ዝግጅታችን እዚህ ላይ እንቋጭ ከአድማጭ ተመልካቾች ጋር መሰናበት ትችላላችሁ ለን አንቺም ስለጋበሽን እና ፕሮግራማችንን ለማስተላለፍ ቃል ስለገባሽ እድሉን ስለሰጠሽን ከልል እናመሰግናለን ታሪያ ሁሌ ዳጉ ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ መቀበልና መስጠትን የሚገልጽ ቃል ነው በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ በመቀበልና በመስጠት በተለያየ መንገድ ግንሳቤ የሚፈጠርበት ዝግጅት ነው ሁሌ ዳጎ ሁሌ ዳጎ